አስጥልን የኢትዮኢንፎ ሚዲያ ተከታታዮች አሁን የዕለቱን ዜና ይዘንላችሁ ቀርበናል ከዜናዎቹ ጋር መሰረት በዙ ነኝ በመጀመሪያም ዋና ዋና ርዕሶቹን በኦሮሚያ ክልል ተጽኖ ፈጣሪ ናቸው የሚባሉ 3 ፓርቲዎች ጥምረት ሊፈጽሙ ነው ተባለ። በጥምረት ሊሰሩ ነው የተባሉት የኦሮሞ ነጻነት ግንባር ኦነግ፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኦሮሚያ ብሔራዊ ፓርቲ ኦፓ ናቸው። በወሎ ዩኒቨርሲቲ በተማሪዎች መካከል በተቀሰቀሰ ግጭት የአንድ ተማሪ ህይወት ማለፉን የዩኒቨርሲቲው አስተዳደር አስታወቀ። በኢትዮጵያ ስራ ላይ ያለው ስርዓተ ትምህርት ሙሉ ለሙሉ ሊቀየር ነው ተባለ። ከአሶሳ ወደ ነቀምቴ ሲጓዝ በነበረ ተሽከርካሪ ላይ በተፈጸመ ጥቃት አንድ የክልሉ ከፍተኛ የሥራ ኃላፊ ህይወት ሲያልፍ 2 ሰዎች መቁሰላቸው ተሰማ። በተያያዘ ዜና ኦነግ በቤንሻንጉል ጉሙዝ ክልል ዛሬ ጠዋት የተፈጠረው ግድያ አይመለከተኝም ብሏል። በወላይታ ዞን ባይራ ኮይሻ ወረዳ 2 ህጻናት በጅብ መበላታቸው ተሰማ። በአዲስ አበባ በ831 ሚሊዮን ብር ዘመናዊ የትራፊክ መቆጣጠሪያ ማዕከል ሊገነባ ነው። ወደ ዝርዝር ዜናዎቹ እናልፋለን። በኦሮሚያ ክልል ተጽኖ ፈጣሪ ናቸው የሚባሉት 3 ፓርቲዎች ጥምረት ሊፈጽሙ ነው ተባለ። የ3ቱ ፓርቲዎች ጥምረትም በነገው ዕለት ይፋ ሊደረግ እንደሚችል ተሰምቷል። በጥምረት ሊሰሩ ነው የተባሉት የኦሮሞ ነጻነት ግንባር ኦነግ፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኦሮሚያ ብሔራዊ ፓርቲ ኦፓ ናቸው። ባለፈው ሳምንት መጨረሻ ኦፌኮን መቀላቀላቸውን ይፋ ያደረጉት አክቲቪስት ጃዋር መሐመድ የ3ቱን የፖለቲካ ፓርቲዎች ጥምረት በነገው ዕለት ይፋ ሊደረግ እንደሚችል ፍንጭ መስጠታቸውን ቢቢሲ ዘግቧል። በፕሮፌሰር መራራ ጉዲና ሊቀመንበርነት የሚመራው ኦፌኮ በቅርቡ የተቀላቀሉትን አክቲቪስት ጃዋር መሐመድን ጨምሮ አቶ በቀለ ገርባን በአባልነት ያዘ ነው። ከዚህ ቀደም በነበሩ ሀገራዊ ምርጫዎች ላይም ኦፌኮ ተሳትፎ አድርጎ እንደነበር ይታወሳል። በአቶ ዳውድ ኢብሳ የሚመራው ኦነግ ከተመሰረተ ከ40 አመታት በላይ ያስቆጠረ ሲሆን ከዚህ ቀደም በሽብርተኝነት ተፈርጆ በርካታ አመታትን በትጥቅ ትግል ማሳለፉ ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ወደ ኢትዮጵያ የገባው ኦነግ ለመጀመሪያ ጊዜ በሀገራዊ ምርጫ ተሳታፊ ይሆናል። በብርጋዴር ጀነራል ከማል ገልቹ የሚመራው የኦሮሚያ ብሔራዊ ፓርቲ ኦፓ በኡጋንዳና በኤርትራ የትጥቅ ትግል ሲያደርግ የቆየ መሆኑ ይታወቃል። ብርጋዴር ጀነራል ከማል ገልቹ ወደ ሀገር ከተመለሱ በኋላ ለ6 ወራት የኦሮሚያ ክልላዊ መንግስት አስተዳደርና ጸጥታ ቢሮ ኃላፊ ሆነው መስራታቸው ይታወሳል። እነዚህ በኦሮሚያ ክልል ተጽኖ ፈጣሪ መሆናቸው የሚነገርላቸው ፓርቲዎች በጥምረት ለመስራት ጫፍ መድረሳቸው ተሰምቷል። ከአሶሳ ወደ ነቀምቴ ሲጓዝ በነበረ ተሽከርካሪ ላይ በተፈጸመ ጥቃት አንድ የክልሉ ከፍተኛ የሥራ ኃላፊ ህይወት ሲያልፍ 2 ሰዎች መቁሰላቸውን የቤንሻንጉል ጉሙዝ ክልል የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት አስታውቋል። የጽፈት ቤቱ ኃላፊ አቶ መለስ በየነ በሰጡት መግለጫ እንዳመለከቱት ዛሬ ማለዳ ላይ በተፈጸመው በዚህ ጥቃት የክልሉ ምክር ቤት የኢኮኖሚ ዘርፍ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ አብዱላሂ ሶጃ ህይወታቸው አልፏል። ተሽከርካሪው ቡንጓ የተባለ ቀበሌ ሲደርስ በታጣቂዎች በተከፈተበት ተኩስ ከሟች በተጨማሪ ከሳቸው ጋር የነበሩ ሌሎች 2 ሰዎች ቆስለው ህክምና እየተከታተሉ እንደሆነ ተናግረዋል። ሰብሳቢ የኢኮኖሚ ዘርፍ ቋሚ ኮሚቴ ሰብሳቢ ነው። ያገለገሉ ያሉ ጠንካራ አመራራችን አቶ አብዱላሂ ሶጃ በኦኔግ በታጠቀው ኦሮሚያ ውስጥ መሽጎ ያለው የኦኔግ ሸኔ ክንፍ እርምጃ ተወስዶበት በአሁኑ ሰዓት እጅግ በጣም አሳዛኝ በሆነ ሁኔታ ውስጥ ነው ያለ ነው። እንግዲህ ለስራ ጉዳይ ነው ወደ ከአሶሳ ተነስቶ ወደ ነቀምት ለስራ ጉዳይ እየሄዱ ባሉበት ሁኔታ ላይ ከጠዋቱ 1 ሰዓት ተኩል አካባቢ ቤንጓ በሚባል አካባቢ ላይ እርምጃ የተወሰደው በአሰቃቂ ሁኔታ ነው። እርምጃ ወሳሰዱ እጅግ በጣም በሚያሳዝን ሁኔታ ነው። ዛሬ ጠዋት ላይ በአመራራችን ላይ እጅግ አሳዛኝ በሆነ በግፍ የተሞላበት ግድያ የተፈጸመበት አግባብ ነው ያለውና በደረሰው ጉዳትም የክልሉ መንግስት ማዘኑን ገልጸው በአንዳንድ ጸረ ሰላም ኃይሎች የሚፈጸሙ መሰል ጥቃቶችን ለመከላከልና ጥፋተኞች ለህግ እንዲቀርቡ የክልሉ መንግስት ከአጎራባች ክልሎችና ከፌዴራል መንግስት ጋር እየሰራ መሆኑን ገልጸዋል። በተያያዘ ዜና ኦነግ በቤንሻንጉል ጉሙዝ ክልል ዛሬ ጠዋት የተፈጠረው ግድያ አይመለከተኝም ብሏል። የኦነግ ቃል አቀባይ አቶ ቀጀላ መገርሳ ለኢትዮኤፍኤም እንዳሉት እኛ የትጥቅ ትግል ትተን ሰላማዊ ትግል መርጠን ወደ ስራ ከገባን ቆይተናል። በየቦታው በኦነግ ወታደሮች ግድያ ተፈጸመ እየተባለ የሚነገረው ክስተት እኛን አይመለከትም። መንግስት አጣርቶ ሰላም ማስከበር ያለበት እሱ ነው ሲሉ ምላሽ ሰጥተዋል።
ሰላማዊ ትግሉን ተቀላቅለን ለምርጫና ለዲሞክራሲ ግንባታ እየተንቀሳቀስን ነው ያሉት አቶ ቀጀላ ትጥቅ ትግልን ከተውነው ከአንድ አመት በላይ ሆኖናል ብለዋል። ከዚህ በፊትም በተደጋጋሚ ገልጸናል ግድያ ተፈጽሟል የሚባለው ነገር ደግሞ የት ቦታ መቼ በማን የሚሉትን ጉዳዮች እኛን የተመለከተ መረጃ የሚኖራቸው አይመስለኝም ብለዋል። በማንኛውም ሁኔታና አጋጣሚ የሚከሰቱ ግጭቶችን ከኦነግ ጋር ማላከክ ቢያቆሙና የራሳቸውን ችግር እዛው ራሳቸው ቢፈትሹ ይሻላል። የኦነግን ስም እየጠሩ የሚሰጡት መረጃ በእነርሱ ዘንድ የተለመደ ሆኗል ነገር ግን ተቀባይነት የለውም ሲሉ የኦሮሞ ነጻነት ግንባር ኦነግ ቃል አቀባይ አቶ ቀጀላ መገርሳ ተናግረዋል። በኢትዮጵያ ስራ ላይ ያለው ስርዓተ ትምህርት ሙሉ ለሙሉ ሊቀየር ነው ተባለ። አዲሱን ስርዓተ ትምህርት ተግባራዊ ለማድረግም የ6 አመታት ጊዜን ይጠይቃል ተብሏል። የትምህርት ሚኒስቴር ዛሬ በሰጠው መግለጫ አሁን በስራ ላይ ያለው ስርዓተ ትምህርት ያሉበትን ችግሮችና ጠንካራ ጎኖች ለመለየት የሚያስችል አንድ አመት የወሰደ ጥናት እንደተካሄደ አስረድቷል። በዚህ ጥናት መሰረትም የአገሪቱ ስርዓተ ትምህርት በርካታ ችግሮች የሚስተዋሉበት እንደሆነ መረጋገጡ ተጠቅሷል። በስራ ላይ ያለው ስርዓተ ትምህርት ህጻናት በእድሜያቸውና በክፍላቸው ደረጃ ማወቅ የሚጠበቅባቸውን እውቀትና ክህሎት እያስጨበጠ አለመሆኑን ከችግሮቹ መካከል እንደሚጠቀስ በሚኒስቴሩ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክቶሬት ዳይሬክተር አቶ እሸቱ አስፋው ተናግረዋል። ስርዓተ ትምህርቱ በይዘት የታጨቀና ለሙያ ነክ ትምህርቶች ተገቢውን ትኩረት ያልሰጠ መሆኑም ከድክመቶቹ መካከል መሆናቸውን አንስተዋል። ከ2008 ዓመተ ምህረት ጀምሮ አጠቃላይ የኢትዮጵያን የትምህርት ስርዓት ለመቀየርና ለማሻሻል የ10 ዓመት ፍኖተ ካርታ መቀየሱን የጠቆሙት አቶ እሸቱ ስርዓተ ትምህርቱን ብቻ በሚመለከት የ3 አመት ልዩ እቅድ ተዘጋጅቶ በ2011 ዓመተ ምህረት ወደ ስራ መግባቱን ተናግረዋል። በዚህም የመጀመሪያ ስራ የስርዓተ ትምህርት ማዕቀፉን ማዘጋጀት እንደሆነ ያነሱት ዳይሬክተሩ በዝግጅቱም ሁሉም ክልሎች በባለሙያ እንዲወከሉ መደረጉን አመልክተዋል። የአንደኛና ሁለተኛ ደረጃን ጨምሮ በሁሉም የትምህርት እርከኖች የተወከሉ መምህራንና ባለሙያዎች በዝግጅት ሂደቱ እንዲሳተፉ መደረጉንም ተናግረዋል። ማዕቀፉ በባለሙያ ከተሰራ በኋላ የተለያዩ ደረጃዎችን የሚያልፍ ሲሆን በአገሪቱ የሚገኙ ትልልቅ ተቋማትን የመንግስት መስሪያ ቤቶች የሙያ ማህበራትንና የተለያዩ የማህበረሰብ ክፍሎች ለውይይት ክፍት ተደርጎ ግብአት ከተወሰደ በኋላ ይጸድቃል ተብሏል። የስርዓተ ትምህርቱ ማዕቀፍ ከተዘጋጀ በኋላ ከቅድመ መደበኛ እስከ ሁለተኛ ደረጃ ያሉ የትምህርት አይነቶች ይዘት እንደሚቀየር ዳይሬክተሩ አቶ እሸቱ አስፋው ተናግረዋል። በ2013 ዓመተ ምህረት መጀመሪያ አዲሱ ስርዓተ ትምህርት በመላው አገሪቷ በተመረጡ ትምህርት ቤቶች ተግባራዊ ይደረጋል ብለዋል። አዲሱን ስርዓተ ትምህርት ሙሉ ለሙሉ ተግባራዊ ለማድረግም የ6 አመታት ጊዜን እንደሚጠይቅ በመረጃው ተመልክቷል። በወላይታ ዞን ቦይራ ኮይሻ ወረዳ 2 ህጻናት በጅብ መበላታቸውን የወረዳው ፖሊስ አስታወቀ። የወረዳው ፖሊስ አዛዥ ኢንስፔክተር ደስታዳና በትላንትናው ዕለት ህጻናቱ በጅብ ተበልተው ህይወታቸው ያለፈው በወረዳው ቃናፋ ጎደራ በሚባል የገጠር ቀበሌ ነው። ከምሽቱ 1 ሰዓት አካባቢ ከዱር ድንገት በመጣ ጅብ የተበሉት ህጻናት የ8ና የ11 አመት እድሜ ያላቸው እንደሆነ ተሰምቷል። እንደ ኢንስፔክተር ደስታ ገለጻ የ8 አመቷ ህጻን ከቤቷ ደጃፍ ላይ እንዳለች በጅቡ ድንገት የተወሰደች ሲሆን የ11 አመቱ ህጻንም ኳስ ተጫውቶ ወደ ቤቱ ሲመለስ በጅብ ተበልቶ ህይወቱ አልፏል። በወላይታ ዞን ሶዶ ዙሪያ ወረዳ ከአንድ ወር በፊት 3 ህጻናት በጅብ መበላታቸው ይታወሳል። በተመሳሳይ በአዲስ አበባ የካ ክፍለ ከተማ በተለምዶ የካ ሚካኤል ጨረቃ ሰፈር ተብሎ በሚጠራው አካባቢ ባለፉት 5 ወራት ውስጥ ብቻ በ5 ህጻናት ላይ ጅቦች ጥቃት ያደረሱ ሲሆን ከ2 ሳምንት በፊት ደግሞ የ3 አመት ህጻን ህይወት ማለፉን የአካባቢው ነዋሪዎች ገልጸዋል። እናቷ ከበር ለመውጣት ስትከፍት በር ላይ የሚጠብቀው ጅብ ከእጃቸው መንትፎ እንደወሰደባቸውና የህጻኗን ህይወት ማትረፍ እንዳልተቻለ የአካባቢው ነዋሪዎች ተናግረዋል። በአዲስ አበባ የካ ክፍለ ከተማ በተለምዶ የካ ሚካኤል ጨረቃ ሰፈር በሚባለው አካባቢ ከምሽቱ 12 ሰዓት በኋላ ወደ ደጅ ለመውጣት መቸገራቸውን የአካባቢው ነዋሪዎች ይናገራሉ። በአዲስ አበባ በ831 ሚሊዮን ብር ዘመናዊ የትራፊክ መቆጣጠሪያ ማዕከል ሊገነባ ነው ተባለ። ስምምነቱ በአዲስ አበባ ከተማ አስተዳደር ኮንስትራክሽን ቢሮና በቻይናው የኮሙኒኬሽን ኮንስትራክሽን ካምፓኒ መካከል ተደርጓል። ማዕከሉ የትራፊክ መረጃዎችን የመሰብሰብ፣ የትራፊክ መብራቶችን የቆይታ ጊዜ እንደ ትራፊክ ፍሰቱ መጠን የመቀያየርና ልዩ ልዩ የትራፊክ ፍሰት ማስተካከያ እርምጃዎች እንዲወሰዱ የማድረግ ስራም ይከናወንበታል ተብሏል። በተጨማሪም አሽከርካሪዎች የመንገዶችን የትራፊክ ሁኔታ ቀድመው እንዲያውቁ
እንዲያውቁና አማራጭ መንገዶችን እንዲፈልጉ መረጃ የመስጠት የትራፊክ ህጎችን የሚተላለፉ አሽከርካሪዎችን የመለየት እንዲሁም የትራፊክ ፍሰት ያደጋና የደህንነት መረጃዎች ወደሚመለከታቸው ልዩ ልዩ ተቋማት በጊዜው እንዲተላለፉ ማድረግ ያስችላል መባሉ ተሰምቷል። የትራፊክ መቆጣጠሪያ ማዕከሉ ከመሬት በታች አራት ወለሎች ሲኖሩት ከትራፊክ መቆጣጠሪያ ማዕከል በተጨማሪ መረጃ ማደራጃ ክፍሎች፣ የወንጀልና የአደጋ መከላከያ መረጃ ቢሮዎች እንዲሁም ልዩ ልዩ አገልግሎት መስጫ ማዕከላትን ያካትታል ተብሏል። በወሎ ዩኒቨርሲቲ በተማሪዎች መካከል በተቀሰቀሰ ግጭት የአንድ ተማሪ ህይወት ማለፉን የዩኒቨርሲቲው አስተዳደር አስታወቀ። ዛሬ ጠዋት በደሴ ከተማ በሚገኘው ዩኒቨርሲቲው ቅጥር ግቢ በተቀሰቀሰ ግጭት ከቆሰሉ መካከል አንድ ተማሪ መሞቱን የዩኒቨርሲቲው ፕሬዝዳንት ዶክተር አባተ ጌታሁን ለዶቼ ቬለ ያረጋግጠዋል። በግጭቱ ከቆሰሉ ሰዎች መካከል አንዱ ህይወቱ አልፏል ያሉት ዶክተር አባተ አንድ የጥበቃ ሰራተኛና አንድ የምህንድስና ባለሙያ ቆስለው በህክምና ላይ እንደሚገኙ አረጋግጠዋል። በቅጥር ግቢው የሚገኙ ተማሪዎች ወጣቱ ህይወቱ ከመላፉ በፊት ድብደባ እንደተፈጸመበት ለዶቼቬሌ ቢናገሩም መነሻው ምን እንደሆነ ለማረጋገጥ አልተቻለም። ዶክተር አባተ የጥበቃ ሰራተኛ ቆስሎ ተሰፍቶ ተመልሷል። አንደኛው እዚያው አካባቢ የነበረ የኮንስትራክሽን ሰራተኛ ነው። ጆሮ ግንዱ አካባቢ መተውት ደምቶ እሱም ህክምና ላይ ነው ያለው ብለዋል። በብሔር ልዩነት ተቀሰቀሰ በተባለው ግጭት የድንጋይ መወራወር ጭምር እንደነበር ዶቼቬሌ በዩኒቨርሲቲው ከሚገኙ ተማሪዎች ለመረዳት እንደቻለ በገጹ ላይ አስፍሯል። የወሎ ዩኒቨርሲቲ አስተዳደርና የተማሪዎች አገልግሎት ምክትል ኃላፊ ዶክተር አማረ መትኩ የአንድ ተማሪ ህይወት የቀጠፈው ግጭት በምን እንደተፈጠረ መንስኤው ምን እንደሆነ እንደማይታወቅ ተናግረዋል። ዩኒቨርሲቲው ባለፈው ቅዳሜና እሁድ ተማሪዎች የተሳተፉበት የእርቅ መርሃ ግብር አካሂዶ እንደነበር ይታወሳል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።